ሳምባ የመጀመሪያ ደረጃ ትምህርት ቤት ከተመሰረተ ከ1978 ዓ.ም ጀምሮ የነበሩ ክፍሎች ናቸው አሁን አገልግሎት እየሰጡ የነበሩ ማለት እና እነዚህም ከሰጡት አገልግሎት አኳያ ከሰጡት 33 ዓመትና በላይ አኳያ ለተማሪዎች መማር ማስተማር ሂደት ላይ ከባድ የሆነ ስጋት የአረጉበት ሁኔታ ነገር ነው ያለ። ከትምህርት ቤት ማህበረሰብ ጋር ከወመ ጋር ከቦርድ ጋር ከአካባቢ ካሉ ይመለከተኛል ከሚሉ አካላት ጋር ሰፊ የሆነ ውይይት ካካሄድን በኋላ አራት መማሪያ ክላስ ወይም አንድ ብሎክ በህንፃ መገንባት አለብን የሚል ሐሳብ ተነስቶ በዚህ ሐሳብ በተገቢው መንገድ በወቅቱ የነበረው 65000 ብር ነው ትምህርት ቤት ወቅቱ የነበረው። ስለዚህ እንደመነሻ አድርገን የተጠቀም 65000 ብር ነው። ስለዚህ የመነሻ አድርገን ከ204000 በላይ ብር አጠቃላይ ከህብረተሰቡ የሰበሰብንበት ሁኔታ ነገር ነው ያለ። አጠቃላይ ከትምህርት ቤት ውስጥ ገቢ ካደረግን በኋላ ይህን እንደምታዩት ህንፃ በአጠቃላይ በጥሬ ገንዘብ 700000 ብር ወጥቶ ነው የተገነባው ማለት ነው። ይሄኛው የተገነባ ከወላጆች በተገኘ ፋይናንስ ነው። ሁለተኛው ከትምህርት ቤት ውስጥ ገቢ የተገኘ ነው። ከዚህ ውጭ ከመንግስት አካል ከረጂ አካል ምንም አይነት ድጋፍ ያልተገኘበት ሁኔታ ነገር እንዳለ ግንዛቤ ውስጥ ማስገባት ተገቢነት ነገር አለው ማለት ነው። ተማሪዎች በስጋት ላይ ናቸው። ለምሳሌ ማየትም ስለሚቻል አሁን ወደቀብን ከዛ ወደቀብን እንዴት ይሆን ይሆን የሚል ጭንቀት ውስጥ ሆኖ ነው ትምህርታቸውን ሲከታተሉ የነበሩ። ስለዚህ ይሄኛውን በ50% ማለት ይቻላል መቅረፍ ይቻልበት ሁኔታ ነገር ነው ያለ። ስለዚህ ይሄኛው አጠቃላይ ለተማሪዎች መማር ማስተማር አንደኛ ከቤታቸው የተሻለ ህንፃ ነው፣ ሁለተኛ ደግሞ ብላክቦርዶቹ በምናይበት ሰዓት ጥሩ ነው የተሻሉ ናቸው። ከዚህ ቀደም የሚማሩበት ከነበሩ የተሻለ ነው። እነዚህና መምህሩም አጠቃላይ ለመማር ማስተማሩ ይነሳል። ተማሪውም የሚሰጠውን ትምህርት ተገቢ መንገድ ከመቀበል አኳያ ሰፊ የሆነ ስራ ይሰራል ብዬ አስባለሁ። ከዚህ ጋር ተያይዞ ግን ቀጣይ እንደኛ ትምህርት ቤት ያሉ መሰረታዊ ችግሮች አሉ። በተለይ ገጽታን ከመገንባት አኳያ መንግስት ሰፊ የሆነ ስራ እየሰራ ነው። እንደ ከተማ አስተዳደርም እንደ ዙሪያ ወረዳ የራሱ የሆነ በጀት በጅቶ ቢያንስ 30% 40% በጅቶ ሌላውን ደግሞ በህብረተሰብ ተሳትፎ እንዲሰራ ከማድረግ አኳያ መሰረታዊ የሆነ ክፍተት አለበት ሁኔታ ነገር ነው ያለው። ከዚህም ሁኔታ አኳያ እንግዲህ ሲታይ ወደ ቤተ መጻሕፍት አካባቢ መሰረታዊ ችግር አለብን። ቤተ ሙከራ፣ ቅርንጫፍ ማዕከል፣ አጥር፣ የአስተዳደር ቢሮ፣ የተማሪዎች ትምህርት ቤት መሰረታዊ ክፍተት ያለበት ስለሆነ የከተማ ትምህርት ቤት ከመሆኑም ጋር ተያይዞ በተለይ መንግስት ጉልበት ያስገባበት የተሻለ ነው። እስካሁን የተሰሩ በጣም መልካም ጅማሮችና ተስፋ ሰጪ ስራዎችን እጅግ በጣም እያወደስን ባልተለመደ መንገድ ነው የትምህርት ቤት የአራት ክፍል ሲጀመር አስፈሪ ነበር። በዚህ መንገድ ነው እንትና እኛ ተገናኝተን ስንነጋገር እዛው ቁጭ ባልንበት ወደ 27000 ብር አካባቢ ሰው ሲያወጣ፣ በዚህ መንገድ ከተባበርና ከተጋገዝን የችግሩን አሳሳቢነት ህዝቡ ስለተገነዘበ ተጋግዘን ይሄን ትምህርት ቤት ከችግር ማውጣት የምንችልበት ተስፋ ሰጪ ነገር አለ በሚል ወደ ስራ ተገብቶ በዚህ መንገድ ይሄን ግንባታ በህዝቡና በእናንተ የተባበረ ክንድ እዚህ ላይ ደርሷል። እጅግ በጣም እናመሰግናለን። ገጸር ትምህርት ቤቶችን ስታይ ማህበረሰብ በራሱ ተነሳሽነት እጅግ በጣም የሚያማልል ሁለተኛ ደረጃ ትምህርት ቤቶችን ሌሎችን እየገነባ ራሱን ልጆችን እያስተማረ ነው ያለ። ትምህርት ቤት በተለይ ህብረተሰብ ማዕከል ያደረገ ነው። በዚህ ልክ መያዝ የሚገባቸው ነገሮች መያዝ አለብን። የከተማ ትምህርት ቤት ነው። ከመንግስት የሚጠበቅ ነገር አለ። እሱም መንግስት በልኩ ይሰራል። መሰረተ ልማት ላይ ይሰራል፣ መንገድ ላይ ይሰራል፣ መብራት ላይ ይሰራል። ይሄን እናንተ አንገፈውም። ሌሎቹን የገጽታ ግንባታ እና ሌሎች አስፈላጊ ነገሮችን በተመለከተ እኛም ብቻ ሰፋ አድርገን ማሰብ አለብን ማለት ነው። ከዚህ በኋላም ትምህርት ቤት ሰፊ ቅዳቅሎ የሚወርደው የተማሪ ወላጆች እና ህዝቡ ጋር ነው። ዛሬ መብራት ለዚህ ትምህርት ቤት አስገቡ ብትባሉ 6 እና 7 ሚሊዮን ብር እናንተ መሸፈን አቅምላችሁ፣ ማሽን በሰዓት 2000 ብር የከፈላችሁ መንገድ እዚህ አሰሩ ብትባሉ አትችሉም። የውሃ ኢንስታሌሽን 1 ሚሊዮን እና 2 ሚሊዮን ብር አከፍላችሁ አስገቡ ብትባሉ አትችሉም። ለፍ ወጪዎቹ መንግስት ነው የሚሸፍነው። ስለዚህ ቢያንስ ጥቃቅን ገጽታ ግንባታ ላይ እያንዳንዱ የማህበረሰብ ክፍል ማገዝ አለበት። ምንም የልንታ ያስፈልገው ለማንም አይደለም፣ እናወጣው ለልጆቻችን፣ ለትውልድ፣ ለሀገር ነው። ስለዚህ ሰው አቅሙ በፈቀደው ልክ እያወጣ እየተጋገዝን ሀገር እንደ ሀገር ማስቀጠል ካልቻል ህዝብ ወደ መንግስት፣ መንግስት ወደ ህዝብ እየተገፋፋ የትም መድረስ አይቻልም። ከግብረ ገብነት ጋር ተያይዞ አሁን በጣም እያስጨነቀን ያለ የትምህርት ተቋማት የገጽታ ችግር ምናምን አይደለም። አሁን ፈተና የሆነው የማናቀው ትውልድ ከየት እንደሚመጣ ማይታወቅ እየሆነ ስለመጣ ነው። ቴሌፎን ይናገራል እናንተ ማለት ስለ ልጁ ዋስትና ይወስዳል። እንዲያውም አሁን እንደ ፋሽን የተቆጠረው አስተማሪን የሚገላምጥ የሚያናውጥ ብጥብጥ ትርምስ ላይ የሚሳተፍ እንደ ጀግና እየተቆጠረ የመጣበት በወላጆች በኩልም ጭምር ማለት ነው። የትም ወንዝ የማያሻግር የትም የማያደርስ ከጥገኝነት የማያወጣ ከንቱ ጀግንነት ነው። እኛ በጣም ተመረናል፣ ሰልችተናል በጣም። ስለዚህ ልጆቻችን ምከሩ። ዛሬ እነዚህን ቃቅና ልጆች በዚህ መንገድ ግብረገብነትን ይዘው ጤናማ ስብና ይዘው የመከባበር እሴትን ሳይሸራርፉ ይዘው የማይቀጥል ከሆነ ነገ ጦሱ ለእናንተም ጭምር ስለሚሆን የተማሪ ወላጅ
ከዚህ ቀደም የነበረው የመማሪያ ክላስ ግንባታ ለተማሪ ምቹ ያልሆነ ለወላጆች አሳሳቢ ደረጃ ላይ የደረሰበት ሁኔታ ነበር። አሁን ላይ ያው ህብረተሰቡ በትምህርት ቤት ወርሰ መራማከነት የውይይት መድረክ ተፈጠረ። በዚህ ውይይት መድረክ የህብረተሰቡ ትምህርት ቤቱን ግንባታ ለመገንባት ሙሉ ፈቃደኛ ሆኖ ያው የቻለውን ያህል ከያንዳንዱ ያው አውጣቶ ዛሬ የሚመስለ አንድ ብሎክ አራት ክፍል የያዘ ግንባታ ገንብቶ ይገኛል። በመምህሮችም በወላጆችም በኩል ክትትል አለው። በቀጣይም የተማሪ ወላጅ ያለውን ድጋፍ ባለው ቀጥሎ መምህሮችም ያው በተሰጠው አቅጣጫ ተሰምሮም ፕሮጀክቶችን እየቀረጸ ለቀጣይ የተሻለ ሁኔታ እንትን እንዲህ ያካባቢ ተወላጅ እዚህም ትምህርት ቤት ላይ ተምረው ያደጉ ለውጥ ያመጡትን የተሻሉ ነጋዴ የሚባሉት እነሱ ያነጋገረ የተሻለ ገቢ እንዲያገኝና ግባታዎቹ እንዲቀጥሉ ቢያደርግ የሚል እንትን ያለኛል። አጫጭር ስሜ መሰረት አዱኛ እባላለሁ። ለስምንተኛ ክፍል ነኝ። ትምህርት ቤቱን ገጽታ በምናይበት ጊዜ ባለፉት አመታት በርካታ ችግሮች ነበሩ። ለምሳሌ ክላሶች እየወዳደቁ ነበር። በዛም ጊዜ ተማሪዎች ትምህርታቸውን ለመማር ጭንቀትና ፍርሃት ተሰማቸው ነበር። ስለዚህ ያን ፍርሃትና ጭንቀት ለማስተካከል ደግሞ 2012 ዓ.ም ተመረጥ የተወሰኑ ክፍሎችን ለመገንባት ጥረት ተደርጓል። ጥረት በመደረጉም ተገንብተው ያው ከዛሬ ጀምሮ ያው ለአገልግሎት በመስጠት በቅቷል ማለት ነው። በአጠቃላይ ወደፊትም መደረግ ያለበት ለምሳሌ ይሄ ችግር ብቻ ማለት ነው ሊስተካከል የሚገባው ችግር በርካታ ችግሮች አሉ። እንደተባለው ትምህርት ቤቱ አጥብጣም ይፈራረስ ነው። የፈራረሰው መሆን ደግሞ በትምህርት ሰዓት ያልተፈለጉ ተፈላጊ ያልሆኑ ሰዎች እየገቡ ተማሪዎች ስራ አልበኝነት እንዲኖራቸው አድርጓል። ከዚህም በተጨማሪ ሌላ ሊስተካከል የሚገባው ችግር ቢኖር በላይብራሪ ውስጥ ለምሳሌ በቂ የሆኑ ዘመናዊ መጻሕፍት የሉም። እነዚህ አለመኖራቸው ደግሞ ተማሪዎች የተለያዩ መጻሕፍትን አንብበው እውቀታቸውን የማዳበር አቅማቸው እጅግ በጣም አነስተኛ እንዲሆን አድርጎታል። ስለዚህ ይህንም ለማስተካከል የተለያዩ ዘመናዊ መጻሕፍትን መግባት አለባቸው የሚል ሀሳብ አለኝ። አራት መማሪያ ክፍል ተገንብቷል። ይህ ብቻ በቂ አይደለም የሚል ሀሳብ ነው ያለኝ። ምክንያቱም አሁን ተማሪዎች እየተማሩበት ያለው ክፍል በጣም የወዳደቀ ነው። የወዳደቀ መሆን ደግሞ ተማሪዎች ፍርሃትና ጭንቀት እንዲሰማቸው አድርጓቸዋል። ስለዚህ ተማሪዎች በፍርሃትና በጭንቀት ትምህርታቸውን ተምረው እንዴት ነው ውጤታማ ደረጃ ላይ ደርሳሉ ማለት እጅግ በጣም አስቸጋሪ ነው። ስለዚህ የመንግስት ተግባር ደግሞ ህጻናት መብቶቻቸው ተጠብቆላቸው የአንደኛ ደረጃ ትምህርታቸውን በነጻ ተምረው ውጤታማ የሆኑ ስራዎችን በመስራት ነገ ከነገ ወዲህ ሀገራቸውን በኢኮኖሚ ደረጃ ወደ ተሻለ ሁኔታ ለማሸጋገር እንዲችሉ ሁኔታዎችን ማመቻቸት የሚችል አካል ነው። ነገር ግን በአሁኑ ጊዜ የተግባር እየተተገበረ ነው ማለት እጅግ በጣም አስቸጋሪ የሆነበት ጉዳይ ነው ያለ።